ለአንድ ሀገር ለአንድ አካባቢ ሰላም ሲኖር ሰው ወጥቶ ለመግባት የቲም ደርሶ ለመመለስ የቲም ለመሄድ ለመነገድ ለመሸመት የቲም ለመዞር የፈለገበት አቅጣጫ ለመሄድ ለመስራት ሁሉ ያው የሀገር ሰላም ሲኖር ብቻ ነው ሀገር ሰላም ሲታገኝ ብቻ ነው የሀገር መረጋጋት ሲኖር ብቻ ነው ሀገራችን ሰላም ሲትሆን ነው ያው የምትመረጠው ሰኔ 12 ላይ ምርጫ አንድ ካርድ መውሰድ ካርድ መጣል አንድ ቀን በመሆኑ ሰው ሁሉ በየአካባቢው ግንዛቤ አለ ብዬ አስባለሁ ምክንያቱም አመራሮችን ቢሆን አካባቢ ያሉ ሰዎች ሁሉ ቅድመ ዝግጅት እያደረጉ ነው ምክንያቱም ያ የማንነት ጉዳይ ስለሆነ የወላይታ ህዝብ በተለይ ወላይታ ህዝብ ከዚህ በፊትም በነበረው የቀረውን ምርጫን ታሳቢ በማድረግ ግዙ ግንዛቤ ሰው ወስዷል ብዬ ነው አምላለሁ በራስም ቢሆን አሁን በዚህ ኢለት ላይ ማሟላት የሚገባው ነገሮች ሰው ሁሉ በኢለቱ ማንነቱን ለማስወሰን አስፈላጊ ነገር ሁሉ ትምህርቱም ተቀብሏል ራሱም አካባቢ ትንሽ ግንዛቤ ያለው ሰው ለሌላ ሰውም ግንዛቤ እየሰጠ ነው ምርጫ ምንም እንኳን የሌለበት ሰላም ጸጥታ እያንዳንዳችን ጠብቀን ምርጫ በሰላም መፈጸም እየጠበቅን ነን ሰላም ምንም የሚቀድም ነውና ሰላም ከሰላም በኋላ ነው ሁሉም ነገር ሊሆን የሚችለው በሚለው አንግል ላላወቁ ለወጣት አፍላ እድሜ ውስጥ ለሚገኙ የማስተማር ሂደቱ ይኖርዋል በተመሳሳይ ደግሞ በዚህ ግፊት በተቃራኒ ኃይሎች ግፊት ሰላሙ እንዳይኖር ከማድረግ አኳያ ለነዛ ግፊት ለሚወስዱ አካላትን በማስተማር እነዚህ ጥሩ ባልሆነ ሰላም ከለለ እንግዲህ ሀገርም ሰላም የለም ማለት ነው ሰላም ከለለ ሊማትም የለም ማለት ነው ሰላም ለአንድ ግለሰብ ወሳኝ ናትና ከዚያ አኳያ እንደ ግለ በአካባቢ የሚገኙ ወጣቶችን የማስተማር ሂደቱም ይኖርዋል በተመሳሳይ ደግሞ አካባቢ ነዋሪዎቹ ምናልባት በዛ ኮንቴክስት የሚገኙ ካሉ የማስተማር ሂደቱም ይኖርዋል ምርጫው በስኬት እንደምትጠናቀቅ እኔ እምነት አለኝ እንደኔ ለምን ያው ሌላ አማራጭ የሌለ ጉዳይ ነው አማራጭ የሌለ ጉዳይ ሲባል ያው ክልል መረጥን ማለት የኛ የማንነታችን ጉዳይ ይንጸባረቃል ብዬ ነው ማምነው ከሰላምና ጸጥታ ዙሪያ የሚሰሩ ስራዎች በርካታ ስራዎች አሉ ምናልባትም በትክክል ህዝቡ የሰላም ባለቤት ሆኖ አካባቢውን በነቂስ ወጥቶ እንዲጠብቅ ምርጫው ሰላማዊ ፍትሃዊ ሆኖ እንዲጠናቀቅ ያው ባለቤቱ ህዝቡ ራሱ ስለሆነ በዛው ልክ ህዝቡም ደግሞ ከኛ ጋር በመቀናጀት እያንዳንዱን ቀበሌ በመግባት ህዝብን በማስተባበር ምርጫው ላይ ግንዛቤ በመስጠት በትክክል ሰላማዊ ሆኖ ምርጫው እንዲጠናቀቅ ህዝቡ የራሱን አስተዋጽኦ እየተወጣ ነው አንድ ላይ እየሰራን ያለ ነው ማለት ነው ሁሉ ህዝብ ማለት ይቻላል ወንድ ሴት እድሜ የደረሰ ሁሉ ከ18 ዓመት በላይ የሆነ ሰው ማንነቱን የሚገልጽ ማታወቂያ በእጁ ይዞ መቅረብ አለበት ብልክ ሁሉ ሰው እለቱን በጉጉት እንጠብቃለን የህዝብ ውሳኔ ለመወሰን ሰው ሁሉ ዝግጁ ነው ሳትጠብቀን ተራ ጠብቀን በተራ ምድርሰው ሳት ጠብቀን ምርጫ ለመምረጥ ዝግጁ ሆኔ ነው ያለ ነው ማንኛውም ህብረተሰብ የከተማ ነዋሪ ይሁን ገጠር አካባቢ ያሉት እድሜያቸው ከ18 ዓመት የሆኑት በአጠቃላይ የቀበለ ነዋርነት መገለጫ መታወቂያውን ይዞ እንዲቀመጥ ነው ያው የሚፈለገው ከወትሮ ምርጫ ይሄኛው ምርጫ የሚለየው ካርድ የሚጣልበትና ካርድ የምንወስድበት ጊዜ አንድ ነው ይሄ ማለት ለነዛ ለአስፈጻሚም ሆነ ለመራጭ ህዝብም ከፍተኛ ጫና ይኖራል ሆኖም ግን እንደ ማህበረሰብ ወላይታ በወላይታነትን የህዝብ ውሳኔ ለማስፋት ያህል ቀጥታ ካርድ የሚጣልበት ወቅት ላይ በ12 ሰዓት ተነስተው በጉጉት ማለት ነው በ12 ሰዓት ወጥቶ መጥቆያውን የቀበሌ መጥቆያ የታደሰ የቀበሌ መጥቆያ ይዞ በ12 ሰዓት መገኘት የራሱን ውሳኔ በመወሰን ሂደቱ በህዝቡ ዘንድና በዛው ልክ ህዝቡን የማስተማር ሂደቱ ይኖርዋል ሁሉ ሰው በንቀት ወጥተው እነን ክልል እንደመርጥ ግራቀኝ ያለ ፖሊስ ያለ ታጣቂ ያለ ማንም ሰው በራሱ በፍቃደኝነቱ ተንተርሰው አገሩም ክልሉን እንደመርጥ አሁንም ተስፋ አለኝ የተለያዩ አጀንዳዎችን ይዞ የሚንቀሳቀሱ አንዳንድ አካላት ሊኖሩ ይችላሉ ስለዚህ በትክክል እነዚህ ግለሰቦችን የመለየት ስራ ይዙ ሰርተው
በትክክል ሰላማዊ ምርጫ ሆኖ እንዲጠናቀቅ አንዳንድ አጀንዳ ይዞ የሚንቀሳቀሱ ሰዎችን አለመስማት ነው። በመርጫ ዕለት መጠቀም ያለበትን መብት ዲሞክራሲያዊ መብቶቻቸውን በአጋባብ እንዲጠቀሙ አሉባልታውሮችን አሁን በበቃ ሚዲያም ባለመቃ ሚዲያም ተለያዩ ነገሮችን የመልቀቅ ሁኔታዎች አሉ። ስለዚህ እነዛ ነገርን ባለመስማት በትክክል ምርጫውን በሰላማዊ መንገድ እንዲመርጥ እኛም ከነሱ ጋር እየተነጋገረን እንላለን።